በጌታ በኢየሱስ ስም የበሽታ ቀንበር ይሰበር። አሜን። አሁን ከላይ ላይ ተሰበር በጌታ በኢየሱስ ስም። አሜን። የበሽታ ኃይል አዛሃለሁ። አሁን ሰውነቷ ለቀ ሂድ በጌታ በኢየሱስ ስም። ያስቀመጥከውን በሽታ ይዘ ሂድ በጌታ በኢየሱስ ስም። ጤንነቷን ለቀ ሂድ በጌታ በኢየሱስ። ዛሬ በጌታ በኢየሱስ ስም ማብቂያ ሆኗል። አሜን። እስከ ዛሬ ድረስ ለተሰቃያችሁበት ማብቂያ ሆኗል። አሜን። ሰላም ነሽ? እጅሽን ጫኝና በጌታ በኢየሱስ ስም ዛሬ መጨረሻ ሆኗል። ከእንግዲህ በከሽታ ቀንበር ተሰብሯል። አሜን። በኢየሱስ አሜን። የጌታ እጆች ሲነኳችሁ ለምንም ያህል ጊዜ በእናንተ ጸንቶ ኑሮ ሊሆን ይችላል፣ ግን ከእናንተ ጋር የኖረ ማንኛውም የክፉ ኃይል ዛሬ ተነስቶ ይሄዳል።
የኔን ክፉ ለማትወደ የኔን ክፉ ለማትወደ የኔን ክፉ ለማትወደ የኔን ክፉ ለማትወደ ምስጋናዬ ላንተ ነው የኔን ክፉ ለማትወደ የኔን ክፉ ለማትወደ ናሂድ በበሽታ ሰውነቷን ያሰርካይል በጌታ በኢየሱስም ሰውነቷን ለቀቅና ሂድ። ሰውነቷን ለቀቅና ሂድ በጌታ በኢየሱስም
ከሥጋዋ ላይ ተነስ በጌታ በኢየሱስ ስም። ሰውነቷ ላይ ተነስ በጌታ በኢየሱስ ስም። በበሽታ ቀንበር ያሰርካት ተነስ በጌታ በኢየሱስ ስም። ከእንግዲህ ልታስሯት አትችሉም በጌታ በኢየሱስ ስም። ዛሬ አፋቷት ከእናንተ። የምታሰቃያት በጌታ በኢየሱስ ስም ዛሬ ካንተ አፋትቻታለሁ። የመጨረሻችሁ ነው ዛሬ። ከዚህ ሴት ጋር የመጨረሻችሁ ነው። በዚህ ሰውነት የመጨረሻ ነው። ተነስ በጌታ በኢየሱስ ስም። በሽታን ይዘህ ሂድ በጌታ በኢየሱስ ስም። ተነሽ እቲ ተፈወሽ በጌታ በኢየሱስ። ዛሬ ይሄ መጨረሻ ነው። ይሄ መጨረሻው ነው በሉ እስቲ። የጌታ እጆች ሲነኳችሁ ዛሬ መጨረሻው ይሆናል።
ልቀቃትና ሄድ በጌታ በኢየሱስ ስም ሰውነቷን አስራችሁ ያዛችሁ። ልቀቃትና ሄድ በጌታ በኢየሱስ ስም። ከእንግዲህ አብራት ልቀጥል አልችልም። ናውጣ በጌታ በኢየሱስ ስም አዛሃለሁ። አሁን ልቀቃትና ውጣ። ጤነቷን መልሰህ ሂድ። ሰላማን መልሰህ ሂድ በጌታ በኢየሱስ ስም። ተነስ በጌታ በኢየሱስ ስም ከሰውነቷ ላይ ተነስ በጌታ በኢየሱስ ስም ከሰውነቷ ላይ። ሰውነቷን ልቀቅና ውጣ። ሂድ። በኢየሱስ ስም ዛሬ ነጻነቷን አወጅ። ሰላማን መልስ በጌታ በኢየሱስ ስም። ሰላማን መልሳችሁ ሂዱ። አሜን። ረፍቷን መልሳችሁ ሂዱ። ጤንነቷን አስመለስን። ሰላማን አስመለስን በጌታ በኢየሱስ ስም። አሜን።
ለጌታ ይሁን። ስግጁ ናችሁ ሌሎቻችሁ? እንቀጥል፣ ጸሎታችንን እንቀጥል። መድረስ ከቻለ ያየምነሰው
ዛሬም በቤቴ ይሆናል አልጠረጠረም እርሱ ይችላል መርከብ ተሰብሮ በተሰበረ መድረስ ከቻለ ያ የእምነት ሰው ዛሬም በቤቴ ከልጅነቴ ጀምሮ እጄን አጥብቆ የያዘኝ ዘር ባልተዘራበት ምድረ በዳ በፍቅሩ ያባበለኝ ጊንጡን ረጋግጦልኝ እባቦ እንባዬን በእጁ ጠራርጎ አባት ልሁን ያለኝ የራራልኝ የደገፈኝ ሰዎች ሲተውኝ ያስታወሰኝ ዛሬም ይረዳል መች ይሰለቻል በእርሱ ተረድቶ ማን ወጥቶ ሰዎች ሲተውኝ ያስታወሰኝ ዛሬም ይረዳል መች ይሰለቻል በእርሱ ተረድቶ ማን ያውቃል ይችላል ይችላል ብያለው በነገሬ ላይ ቃል ከፉ ይውጣ እንጂ ከሰማይ የሞተው ይነሳ የለም ሆይ ይችላል ይችላል ብያለው በነገሬ ላይ ቃል ከፉ ይውጣ እንጂ ከሰማይ አላዛርስ ቆሞ የለም ሆይ የራራልኝ የደገፈኝ ሰዎች ሲረሱኝ ያስታወሰኝ ዛሬም ይረዳል መች ይሰለቻል በእርሱ ተረድቶ ማን ወጥቶ ያውቃል የራራልኝ የደገፈኝ ሰዎች ሲተውኝ ያስታወሰኝ ዛሬም ይረዳል መች ይሰለቻል በእርሱ ተነሺ እቴ ዛሬ በጌታ በኢየሱስ ስም ይዛችሁ ለመጣችሁ ጥያቄ ሁሉ ማብቂያ ይሁን። አሜን። ዛሬ ምሽት በጌታ በኢየሱስ ስም ይዛችሁ ለመጣችሁ ጥያቄ ሁሉ ማብቂያ ይሁን። አሜን። በጌታ በኢየሱስ ስም ከዛሬ ጥያቄያችሁ አያልፍም። አሜን። ከዛሬ በሽታችሁ አያልፍም። አሜን። ህመማችሁ ከዛሬ አያልፍም። አሜን። በጌታ በኢየሱስ ስም ፈውሳችሁን ተቀበሉ። ታምራታችሁን ተቀበሉ በጌታ በኢየሱስ ስም።
ልቀቀውና ሂድ በጌታ በኢየሱስ። ህይወቱ ልታስር የመጣ ክፉ ልቀቀና ሂድ በጌታ በኢየሱስ። ውጣ በጌታ በኢየሱስ። ይሄ ሰውነት ያንተ ስፍራ አይደለም። ሰውነቱን ልቀቅና ውጣ በጌታ በኢየሱስ። ልቀቀውና ውጣ በጌታ በኢየሱስ። ጨለማ ኃይል አዛሃለሁ። ዛሬ መጨረሻ ነው። ይሄን ወጣት ልቀቅና ሂድ። ህይወቱን ፍታና ሂድ በጌታ በኢየሱስ። ከእንግዲህ በኋላ ልታስሩት አትችሉም። ጤንነቷን ልትይዝ አትችልም። ዛሬ መጨረሻ ነው። ህይወቱን ለጌታ አስረክበ ትሄዳለህ። ሰላም ነው። ኢየሱስ
ሰውነቱን ልቀቅ፣ ህይወቱን ልቀቅ። በጨለማ ያሰርከው ኃይል ከሰውነቱ እንድትወጣ አዛሃለሁ በጌታ በኢየሱስ ስም። ዛሬ መጨረሻ ነው። ውጣ በጌታ በኢየሱስ ስም። ከእንግዲህ ልቀዛ አችልም። በጌታ በኢየሱስ ስም ልቀቀውና ውጣ። የዚህን ወጣት ህይወት ያሰራችሁ በጌታ በኢየሱስ ስም ዛሬ ፈታችሁ ትሄዱ። ሰላም ነው። ምን እየተሰማ ነው? ሰላም ሰላም። በጌታ በኢየሱስ ስም ጤንነትህ ይመለስ። አሜን። ሰላምህ ይመለስ። አሜን። በኢየሱስ ስም አሜን። ክብር ለጌታ ይሁን። እስከ ዛሬ ካንተ ጋር ኖሬ ተጉዣለሁ ብዙ አበሬ፣ አንዱ ሲሄድ አንዱ ሲመጣ አትለወጥ አንተ ግን ጌታ። ጥቁር ኃይል ፊት አይቀየር አትዘጋም የምሕረትህን በር። እረ ስንቱ ጭንቁን ረስቶ እፎይ ብሏል ላንተ ላይ ታምኖ። እስከ ዛሬ ከአንተ ጋር ኖሬ ተጉዣለሁ ብዙ አበሬ፣ አንዱ ሲሄድ አንዱ ሲመጣ አትለወጥ አንተ ግን ጌታ። ጥቁር ኃይል ፊት አይቀየር አትዘጋም የምሕረትህን በር። እረ ስንቱ ጭንቁን ረስቶ እፎይ ብሏል ላንተ ላይ ታምኖ። Yeah.